ከሰሜኑ የኢትዮጵያ ክፍል ጦርነት ጋር በተያያዘ የሰብዓዊ ቀውስና እርዳታ አቅርቦት ጉዳይን የምንመለከትበት ዘገባችን ደግሞ ቀጣዩ ሀገር ውስጥ ዝርዝር ጥንቅራችን ይሆናል። ተመልካቾች ያሰናደው ደግሞ ሪፖርተራችን አቤል አበበ ነው። በሰሜኑ የኢትዮጵያ ክፍል እየተካሄደ ያለውን ጦርነት ተከትሎ የሰብዓዊ ቀውስ በተከሰተባቸው ቦታዎች ላይ የሚቀርበው ድጋፍ በከፍተኛ መጠን እየተሸፈነ የሚገኘው በኢትዮጵያ መንግስትና በበጎ አድራጊ ኢትዮጵያውያን መሆኑን የፌዴሪ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአገር ውስጥ የሚገኙ ግለሰቦችና ተቋማት ብሎም በውጭ አገራት የሚገኙ ኢትዮጵያውያን በከፍተኛ መጠን ድጋፍ በማሰባሰብ ላይ ይገኛሉ ሲል ለኢቢኤስ አዲስ ነገር ያስታወቀው ኮሚሽኑ በኢትዮጵያ የሚገኘው የተባበሩት አረብ ኤምሬትስ ኤምባሲም 74 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ ግብዓቶችን በድጋፍ ማበርከቱን ነግሮናል። የኢትዮጵያ ምግብና መድኃኒት ባለስልጣን ማኔጅመንትና ሰራተኞች ሩዝ፣ ዘይት፣ ሳኒታይዘር ሌሎችንም ቁሶች ሰጥተውናል። ግምታቸው ከ700,000 ብር በላይ ነው። ድጋፍ አድርገዋል። በሌላ በኩል የዩናይትድ አረብ ኤምሬትስ ኤምባሲ 74 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ ቁሶች፣ አልባሳት ጭምር፣ ስኳር ጭምር ሰጥቶናል። ሌላው የኢትዮጵያ የግብርና ስራዎች ኮርፖሬሽን 2.6 ሚሊዮን ብር የሚያወጣ ማኔጅመንቱና ሰራተኞች ናቸው። አሁንም ምግብና ምግብ ነክ ያልሆነ ቁስ 590 ኩንታል የስንዴ ዱቄት፣ ልዩ ልዩ አልባሳት ድጋፍ አድርገዋል። ይሄ እኛም የተቀበልነው ነው። ከዚህም በተጨማሪ የጥቁር አንበሳ ሆስፒታል የጤና ሳይንስ ኮሌጅ የቀዶ ሕክምና ትምህርት ክፍል ብቻ 150 ኩንታል ስንዴና ዘይት እንዲሁም 100 ካርቶን የሴቶች ንጽህና መጠበቂያን ጨምሮ 6 ሙሉ ኦፕሬሽን ማሰራት የሚችሉና 1.2 ሚሊዮን ብር የሚገመቱ የሕክምና ግብዓቶችን ወደ ደብረ ብርሃን ከተማ መውሰዱን ከኮሚሽኑ ሰምተናል። እንዲህ ያሉና መሰል ድጋፎች በተለያዩ ቦታዎች በተቋማት ብሎም በበጎ ፈቃደኞች እየተሰበሰቡ መሆኑን በበጎ እንደሚመለከት ያሳወቀው ኮሚሽኑ፣ ነገር ግን ድጋፉን የሚያሰባስቡ ግለሰቦችና ተቋማት በቦታው ተገኝተው በራሳቸው ከማከፋፈል ይልቅ በኮሚሽኑ ከተቋቋሙ የድጋፍ ማከፋፊያ ማዕከላት ጋር አብሮ መስራት ይጠበቅባቸዋል ሲል አሳስቧል። ይህ ያስፈልገውም የእርዳታ አሰጣጥ ድግግሞሽን ለማስቀረትና ፍትሃዊ ተደራሽነት እንዲኖር ሲባል መሆኑንም ሰምተናል። ለምሳሌ በአፋር ኢመርጀንሲ ኮኦርዲኔሽን ሴንተር ተቋቁሟል። በሌላ መልኩ ደግሞ በባህር ዳር ኢመርጀንሲ ኮኦርዲኔሽን ሴንተር ተቋቁሟል። ሌላው በጎንደር በደሴና በደብረ ብርሃን ኢንሲደንስ ኮማንድ ፖስት ተቋቁሟል። የጠራ መረጃ በእጃቸው ላይ አለ። ለምሳሌ ወተት የሚሰጥ ከሆነ እኮ ወተቱ የሚሰጠው ለህፃናት፣ ለአጥቢ እናቶችና ለነፍሰ ጡሮች ወይም አቅማቸው ለደከመ ሊሆን ይችላል። ስለዚህ ይህን በማስተባበር በኩል ኮማንድ ፖስቱ ነው መምራት ያለበት። ኢመርጀንሲ ኮኦርዲኔሽን ሴንተሩ ነው መምራት ያለበት። ይህን በሚዲያ እናንተ እንድትገልጹልን ይገባል። በሌላ በኩል በውጭ ሀገራት የሚኖሩ ኢትዮጵያውያን እያደረጉ ስላሉት ሰብዓዊ ድጋፍ በቀጣዩ ሐሙስ ይፋዊ መግለጫ እንደሚሰጥ የነገረን የኢፌድሪ የአደጋ ስጋት ስራ አመራር ኮሚሽን በውጭ ሀገራት ብሎም በሀገር ውስጥ የሚገኙ ኢትዮጵያውያን በይበልጥ ወገኖቻቸውን እንዲደግፉ ጥሪውን አቅርቧል። ኮሚሽኑ አያይዞም አሁንም ቢሆን ከውጭ ሀገራት የተራዶ ድርጅቶች ይልቅ በመንግስት አቅም የሚደረገው ድጋፍ ሰፊውን ቦታ የሚሸፍን ነው ብሎናል። የኢትዮጵያ መንግስት በማይገባባቸው ቦታዎች ላይ ምናልባትም አቅሙ ስላለው ልምዱም ስላለው የዓለም ምግብ ፕሮግራም የሚገባበት ሁኔታ አለ። ይሄ ከኢትዮጵያ መንግስት ጋር ስምምነት በመፍጠር የኢትዮጵያ መንግስት ስምምነት ብቻ ሳይሆን የዓለም አቀፍም ህግ ነው። ይህም በመከተል የሚያደርጉት ድጋፍ አለ። ከዚያ ውጭ ግን በአብዛኛው ለወገኖቻችን በመድረስ ከፍተኛውን ድርሻ የያዘው መንግስት ነው። የኢትዮጵያ ህዝብና ሌሎች የኢትዮጵያ ወዳጅ የሆኑ እንዲሁም ትውልደ ኢትዮጵያውያን በውጭም የሚኖሩ ይህን ድጋፍ እንዲያጠናክሩ ማስቀጠል የሚዲያው ድርሻ ነው። የኢፌድሪ የአደጋ ስጋት ስራ አመራር ኮሚሽን ከሰሜኑ ጦርነት ጋር በተያያዘ መንግስት ባሳለፍነው ሳምንት መጨረሻ ላይ ወደ ላሊበላና ኮምቦልቻ አየር ማረፊያዎች የሰብዓዊ ድጋፍ በረራ ፍቃድን ቢሰጥም እስካሁን ወደ አካባቢዎቹ ሰብዓዊ ድጋፍን ለማድረስ የጠየቀ አንድም የዓለም አቀፍ ተቋም እንደሌለ አሳውቋል።